ፕሬዝዳንቲን ኢትዮጵያ ጉያ ራሙደመን አምባሳደር ታዬ አጽቀሥላሴ ወልገይ ወሎ መነመሬ ፌዴሬሽን ፊ መነመሬ በከቦቶ መታረቲ መልካይ ኖታ ፊ አንቅኖታ ኢትዮጵያን በረባጀታ ኩመለማ አፍኩረጃ ኬስ ገመድነግዴ ሐዋሱማ ፊ ሲያሳን ገልሜስ ስረቲ ሐሳ ታይሰኒሩም ብይጭ የውደንዴስ ወጎተን ኩማተማፍ ያዶ ተጨው እንደንደኝን ሰካለምቴ እዩማ ፊ ቦደተፉማን ረከቻትሩ ካሰኒ እዩማን ኢትዮጵያ ኬሰቲ ሂደገድ ፈጌፈቴስ ዋለመራ ከመድተው ፕሬዝዳንት ቺ ሐሳይ ሳኒ ፕሬዝዳንቱማ ተቆጆቹን ኤገለኒም ይድነት አንድም መዋቅራዊ ሁለትም ስራታዊ ቅርጽ ያለው እዩማን ኩን ተኮ ቢፈጫሴ ፈማን ለማፋ ስርናን ከወልቀበቱዳ ኩና መዋካ ቀረው ሚናት ይላለሙን ወጎተኔ ዱፍ አከቦደት ያፍኑኑ ታሴራ ከነስሬ ሱፋሞ ጨራኒሳ ለሎታ ሐራር ከጅራ ሞቱማን ከነፍሩፍ ማሎታ አዳዳ ቦጨው ጀቻጅራ ካናሊስ ደሜ ሁንዳን ጉድና ወሊ ገላ ገልሜ ሱንደንዳ አሜራ ቡአ በይሄ ዱኬ ሰከንደር ቢነዮታይ ፓራባጀታ ኩማለማፊ ኩዳጃ ኬሳ ጉድና ወሊ ገላ ዲቤንታ ሰዴ ጥቃቶ ኮ ገልሜ ሱንደንዳ አሜራ ሪፎርሚንድ ነግዴ መነሌስ ሱዳወኒፊ ራክኖ ተጅራን ጫራት ጅጅሮን ቡአ ቀበተማ ፍዳጅራ ካንጅራን ፕሬዝዳንት አምባሳደር ታየን ገመደሜ ኢንቨስትመንት ኢንስ ቡአ ጋሪን አርገሜራ ጅረኒም ዮች ቀጥተኛ ኢንቨስትመንት ባሳለፈ ነው በጀት አመት ኢንቨስትመንት ያላበረ ደበርሲኔ ከነከይሳ ጉዲነ ዲቤንታ ኩዳ ሰዲቱ ቋ ሰዴ ተርጊሲ ሴራ ከናራ ገሊ ዶላር አሜሪካ ቢሊዮን ሰዲቱ ቋ ሰዴ ተርገሜራ ለሚሌ ሚሊዮን አፍሪፊ ኩማ ዲበለማ ሁሊፍ ጨራን ሆጂ ሱማሜራ ከነከይሳ ለሚሌን ኩማ ዲበሰዲፊ ኩማ ተርባ ተማታን ቦቢዮ ጂቢ ያሃላ ከናርገተኒዳ ዱጉማቲ ጨበዲ ነግዴ ወላኑፍ ተታፊ ቢይከኛታ ሳጅርቱ ዳንዲ ስሪ ረጅራቾ ሼፍ አገርሲስቱዳ ካለን ሰገቲቶቹ ፎጂ ሆጂ ተሜን በረባጀታ ኩማ ለማፍኩረጃ ከሰ ካለን ጋቲ ዲበንታ ዲግደሚ ሰዴት ቱቃ ሰዴት ራ ገረ ዲበንታ ኩረቶርበ ቱቃ ለማቲ ገዲቡሱን ከንደንዳ ሚተው ፕሬዝዳንትች ኢብሰኒ ኦምሽቶታ ፊሸመቶታ ከለቲን ወልቁንም ሲሶፍ ግዱ ገሎኒ ገባ ኮምኒቶኮቭ ጃተሜጃ ሁንዳውስ ካሰኒሩም በበጀት ዓመቱ በረባጀትቻ ኬሰ ደሜወን ገባ ሀራ በበሊሱን ደልደለ ሸቀጦታ አላራ ገሊ ዶላር ቢሊዮነ ሰዲፊ ሚሊዮነ ዲበሰዴቲ ኦላርገችውን ደንዳ አሜራ ኩኒስ ከንበረባጀታ ኩመለማፊ ኩዳ ሸኒ ወሊ ወይታ መዳለሙ ዲቤንታ አፉርጡቃ ሰዴት ጉደቴራ በረባጀትቻ ኬሰ ቡኒ ወርቄ ኡምሻሊን ዘይታፊ ዲበታ ወሬን ገሊ ሆላና አርገምሲሰኒዳ ወሉማ ገለት ገሊ ሸቀጦታ ተጃጅለ ደልደለራ ደልደለ ሀዋላ ራ ወሉማ ገለት ገሊን ዶላር አሜሪካ ቢሊዮነ ዲግደሚ ቶኮ ኦላርገሜራ ከመደሜ ኮናቲን ጉድን ወሊ ገላ ዲበንታ ጃቱ ካሰገል ገልማው ካሰኒ ኢኒሼቲቭ ከመዲ ጀልሲን ኦምሹፊ ሆጂ ማዲጉቱ ሆጅተሜኒስ ቧጋጋሪን ከንገልማን ተውስ ፕሬዝዳንት አምባሳደር ታየን ኢብሰኒሩም በአጠቃላይ ወደ 700 ሚሊዮን ኩንታል አገራዊና በረባጀታ ኩመለማፊ ኩዳጃ ወሉማ ገለቲ ኦምሽ አገራ ኩንታል ሚሊዮን ዲበቶርባ ወሊቲ ቀቡን ደንዳ አሜራ ከነከይሳ ቀመዲ ኩንታል ሚሊዮን ዲበለማፊ ሚሊዮን ሶዶማ ጀልሲፊ ቆና አርፋ ሳሚሶምሱን ደንዳ አሜራ ኩኒስ ሴና ከይሰቲ ቀመዲ ሀለቲ ኤርጉን ሸረፋ ሀላ አርገቹ ከይሰቲ ሰላማፋዳ ገማ ኦምሽ በቆሎ ፊሩዚኖ ጂሌኖ ጀተማ ጅራኒ ሰብዲ ከነማቲ ወራኒዳ ወሉማ ገለቲ ለፍቲ ሄክታር ሚሊዮን ዲግደሚ ጃውል ቆቶኖ ሚሻኑ ዊሱን ደንዳ አሜራ ኩኒስ ሚሊዮን ሸኒ ኦሊን ጉዲና አገርሲሴራ ኦጂማ ዲ ጉቱ ኦጀተሜኒስ ጅጅረምኒ ቀበተማ ኑፌራ ከናንስ ኪሌ ቢሊዮን ሸንጡቃ ቶርባ አነሊ ትረ ቢሊዮን ኩደን ፎንቶኒ ኩመዲበ ጃውል ከስመስ ደመቶኒ ኩመዲበ ለማፊ ኩመቶርባ ተሚለማ ኦሚሹን ደንዳ አሜራ ገመም ሶማ አሻራ መገሪሳ ኢትዮጵያን ብቅልቱ ሚሊዮን ዲበጃል ጉያ ተኮቲ ዳቡን ዲነግዴ መገሪሳ ኢጃሩፍ ይመለ ኤገልት ምልኬ ሳጅርቲ ካንጀረን ፕሬዝዳንቲቺ ደሜ ኢንዱስትሪኒዝ ምልካይኖን አርገመን ላዮ አከንታን ኤረኒሩም ኢንዱስትሪ ዘርፍ በበጀት ዓመቱ 9.2 በመቶ እድገት የተመዘገበ ሲሆን ገመደሜ ኢንዱስትሪን በረባጀትቻ ኬሳ ጉድኒ ዲፔንታ ሰገልጡ ቃለመገልማይራ ዳሊ ደሚቻ ኬሳ ጅረን ፍሩፊ ገይ እኒ ቀቡ ኢትፉፊን ሰምርከኔ ሶሶቺ ኢትዮጵያን አወሚስቱ ጀዱን ውጅሌ ሄዱን ኦጀተማጅራ ሶሶቺ ከናኒስ ደንዴቲን ኦሚሽቱማ ደሜ ከና ቀበተማን ዲቤንታ ሸንተሚ ሰገል ዳቀቤራ ገባብየ ኬሳ ረት ዲቤንታ ፉርተሚጃ ቀበቴራ